እንደምን አላችሁ ተመልካቾቻችን። ይህ biobi.com ተዘጋጅቶ የቀረበ የሲ ሻርፕ ፕሮግራሚንግ መማሪያ ነው። በዚህ ትምህርት የተለያዩ ፕሮግራሚንግ ኮንሰፕቶችን እና ፕሪንሲፕል እናያለን። ስለዚህ ከኔ ጋር ሆናችሁ እንድትቆዩ በአጽንኦት ጠይቃለሁ። ስሜ ዮሴፍ አዱኛ ካሳይ ነው የምባለው። በአሜሪካ ነገር ሊድ ሶፍትዌር ኢንጂነር እና በአንድ ባንክ ውስጥ ቫይስ ፕሬዚዳንት ሆኜ ነው የምሰራው። በiobi.com መስራች እና ባለቤት ነኝ። እኔ ጥያቄ ካላችሁ በኢሜይላችን መጻፍ ትችላላችሁ። y@aduna@gmail.com ነው የመጀመሪያ ኢኒሻል y፣ ከዛ በኋላ የአባቴ ስም aduna@gmail.com ብላችሁ ጽፉልን ታገኙናላችሁ። በዚህ ኮርስ ውስጥ የምናያቸው ነገሮች የመጀመሪያ ኦቨርቪው እናያለን። ምንድነው ሲሻርፕ ወይም ፕሮግራሚንግ ማለት ነው የሚለውን ኦቨርቪው ሰጣችኋለሁ። ከዛ በኋላ ኪወርዶችና ብዙ ጊዜ ምን ተጠቀማቸዋሉ እነሱን እገልጻላችኋለሁ። ቫሪያብል ማለት ምን ማለት ነው? ዳታ ታይፕ ማለት ምን ማለት ነው? ኦፕሬተርስ ማለት ምን ማለት ናቸው? ሉፒንግ ማለት ምን ማለት ነው? ኮንዲሽናል ኦፕሬተርስ አሉና እነሱ ምን ማለት ናቸው? አሬ ማለት ምንድነው? ሜተድስ የሚባሉት ምንድናቸው? ስኮፕ ክላስ፣ ኢንተርፌስ፣ አብስትራክት ክላስ፣ ኦብጀክት ኦሪየንትድ ፕሮግራሚንግ፣ ኢንሄሪታንስ፣ ኢንካፕሱሌሽን፣ ፖሊሞርፊዝም እና ኤክሰፕሽን ሃንድሊንግ የሚባሉትን እናያለን ማለት ነው። በአጠቃላይ ፕሮግራሚንግ ማለት ሴት ኦፍ ኢንስትራክሽን ነው። አንድ ነገር ከሰዎች ተቀብሎ ወደ ኮምፒውተሩ ያስተላልፋል። ከኮምፒውተሩ ደግሞ የምንፈልገውን ሜሴጅ ወይም ኢንፎርሜሽን የሚያመጣልን ከሆነ ፕሮግራሚንግ እየተባለ ይጠራል ማለት ነው። ፕሮግራሚንግ የተለያዩ ቋንቋዎች አሉት። ፕሮግራሚንግ ላንጉዌጅ ማለት ነው። ይሄን እንደምን ታዩታላችሁ? ናቹራል የሆኑ ፕሮግራሚንግ ላንጉዌጆች እንዳሉ ልክ በአማርኛ፣ ኦሮምኛ፣ ትግርኛ ወይም ደግሞ እንግሊዝኛ እንደምንላቸው ልክ እንደዛ ሁሉ ፕሮግራሚንግ ላንጉዌጆችም የተለያዩ ናቸው፣ ግን የሚሰሩት አንድ አይነት ነው። ለምሳሌ በኦሮምኛ ና ማለት እና በአማርኛ ና ማለት ቋንቋው ሊለያይ ይችላል፣ ሁለቱም ግን ና ማለት ነው። እና ልክ እንደዛ ተወስዱታላችሁ። እኛ የምንማረው ፕሮግራሚንግ ላንጉዌጅ ሲ ሻርፕ ይባላል። ሲጻፍ ሲ ብለን ልክ ይመሰላል፣ ወይንም ደግሞ ሃሽ ሲምቦል እንጠቀማለን ማለት ነው። ሲ ሻርፕ እየተባለ ይጠራል ማለት ነው። ይህም ፕሮግራሚንግ ተጠቅመን የምናያቸው እንግዲህ እነዚህ ይሆናሉ ማለት ነው። ቀስ እያልን ስናይ ደግሞ ወደ ዌብ ዲቨሎፕመንት በተለይ ደግሞ ኤምቪሲ እና አንጉላር ቼስ የተካተቱበት ትምህርትም ይኖረናል ማለት ነው። አብራችሁ ሆናችሁ እንድትከታተሉን በአጽንኦት እንጠይቃለን። ይህ biobi.com ተዘጋጅቶ የሚቀርብ የሲ ሻርፕ ፕሮግራሚንግ ነው። ዮሴፍ አዱኛ ካሳይ እባላለሁ። ዌብሳይታችንን በመጎብኘት ሌሎች ኮርሶችን ስለለቀቅንላችሁ SQL Server Reporting Service ወደ 20 ቪዲዮዎች ለቀናል። SQL Server Programming ከ49 አካባቢ ቪዲዮዎች አሉን። እነዚህ ሁሉ በነጻ አቬለብል ስለሆኑ ለማያውቁ ያሳወቅን ሀገራችንን ከዛም ደግሞ ብለን ህዝባችንን ደግሞ መጥቀም እንድንችል በአጽንኦት ጠይቃለሁ። ስለአዳመጣችሁኝ አመሰግናለሁ።